ከሰኔ 2 ጀምሮ ለተከታታይ 10 ቀናት የሶስተኛው ዙር የኮቪድ-19 ክትባትን ለመስጠት ቅድመ ዝግጅት እያደረገ የሚገኘው የደቡብ ክልል ጤና ቢሮ የክትባት ንቅናቄውን ስኬታማ እንዲሆን ለማስቻል ከተለያዩ የሚዲያ ኃላፊዎችና ባለሙያዎች ጋር ተወያይቷል። ቢሮ ከዚህ በፊት ማከናወን በቻለው የክትባት ሂደት ሚዲያዎች የተጫወቱት ሚና ጉልህ ነበር ያሉት አቶ ቀድርላ መሐመድ የደቡብ ክልል ጤና ቢሮ የህዝብ ግንኙነት ኃላፊ ናቸው። ከባለፈው ዙር በተለየ መልኩ ውጤታማ የሆነ መረጃ ለህብረተሰቡ አቅርበን ህብረተሰቡ በሙሉ በደንብ በተገቢ ሁኔታ ይከተባል ብለን እናስባለን። ዩኒቨርሲቲ አካባቢዎች፣ ተቋማት፣ አንዳንድ ቴክኒክ ኮሌጆች ምናምኖች እነዚህ አካባቢዎች ላይ ትኩረት ያደረገና እነዚህ ተማሪዎቹንም ጭምር አድሬስ ያደረገ መረጃ የሚተላለፍ ይሆናል ብዬ አስባለሁ። በተለይም ከክትባቱ ጋር ተያይዞ በህብረተሰብ ውስጥ የሚናፈሰውን አሉባልታ መቅረፍና ሁሉም የህብረተሰብ ክፍል ክትባቱን እንዲያገኝ ቢሮ የተለያዩ የግንዛቤ መፍጠሪያ ስራዎችን ለማከናወን እየሰራ ይገኛል ያሉት ደግሞ በደቡብ ክልል ጤና ቢሮም የእናቶችና ህጻናት ዳይሬክቶሬት የክትባት ከፍተኛ ባለሙያ አቶ ብርሃኑ በቀለ ናቸው። ሚዲያ ደግሞ ከኛ በበለጠ ከባለሙያው በበለጠ የሚዲያ ባለሙያዎች አመራሩን የሚያገኝበት እድል ስላለ አመራሩን ማግኘት እንዲችል አመራሩ ሚና ከፍተኛ እንደሆነ ስለምናውቅ አመራሩን መሳተፍ እንዲችል ሚናው በጣም እንዲቀሰቀስልና እንዲያሳትፍን ስለምንፈልግ ከሚዲያ ጋር የምንሰራው ነገር በጣም ቦታ እንዳለውና ከዚህ በፊት የነበርነው ሚዲያዎቹን ባሳተፍና ባላሳተፍን ቁጥር ላይ ያለውን ልዩነቱን ስለምናውቅ ሚዲያ ጋር መስራት ማለት ኦልሞስት ማህበረሰቡን መድረስ ነው ብለን ስለምናስብ ከሚዲያ ጋር ተቀናጅተን ለመስራት በጣም አቅደናል። የኮቪድ-19 ተጽዕኖ አሁንም በቀጠለበት በአሁኑ ወቅት ከህብረተሰቡ ቸልተኝነት ባሻገር ሚዲያዎችም በዛው ልክ ተዘናግተዋል የሚሉት ደግሞ የውይይቱ ተሳታፊ የደቡብ ሬዲዮና ቴሌቪዥን ድርጅት የወልቂጤ ቅርንጫፍ ጽህፈት ቤት ኃላፊ አቶ ንጋቱ ወልዴም የሶስተኛው ዙር ክትባት ስኬታማ እንዲሆን መስራት ይጠበቅብናል ብለዋል። ኮቪድ የጠፋ ይመስል ሁሉም ነገር ላላ ብሎ መጥቷል እና ማህበረሰቡ ደግሞ በጣም እየተዘናጋ ሲሄድ ሚዲያ መሀል መግባት አለበት። እኛም በደንብ ሰርተናል ማለት በጣም ይከብዳል። ስለዚህ አሁን እኛ የሶስተኛው ዙር ክትባት በደንብ መስራት አለብን። የደቡብ ሬዲዮና ቴሌቪዥን ድርጅት የኮቪድ-19 ስርጭት ስጋት እስከማይሆን ድረስ ማህበረሰቡን ከ35 በላይ በሆኑ ቋንቋዎች በማስተማር በማንቃትና ግንዛቤ በመፍጠር ላይ እንደሚገኝ ያብራሩት አቶ ታደሰ አባተ የሬዲዮ ዜናና ፕሮግራሞች ዳይሬክቶሬት ዳይሬክተር የሶስተኛ ዙር ክትባትን ውጤታማ ለማድረግ ባለን አጭር ጊዜም አቅደው እንደሚሰሩ ተናግረዋል። ህብረተሰቡ ግንዛቤ እንዲያገኝ አንደኛ በቀን ድግግሞሽ ስራዎችን መስራት አለብን። ሁለተኛ ነገር ደግሞ ጋዜጠኞቻችን ክህሎት እንዲኖራቸው ከሙያተኛ በቂውን መረጃ ማግኘት ይቻላልባቸው። ሶስተኛ ደግሞ ግልጽ፣ አጭርና ግልጽ ቋንቋ፣ ይሄ በእንግሊዝኛ የሚመጡ ነገሮች ህብረተሰቡ ሊረዳቸው የማይችሉ ቋንቋዎችን ሳንጠቀም ግልጽ ቋንቋዎችን ተጠቅመን መረጃውን ማድረስ መቻል አለብን። ከሀገራዊና ክልላዊ ሚዲያዎች ባልተናነሰ መልኩ የማህበረሰብ ሚዲያዎችም እስከ ታችኛው የማህበረሰብ ክፍል ዘልቆ በመግባት በአካባቢው ቋንቋ ግንዛቤ የመፍጠር አቅማቸው ከፍተኛ ነው ያሉት የስልጤ ዞን ማህበረሰብ ሬዲዮ ባለሙያ አቶ ከማል መሐመድ ይህንኑ ሚናቸውን በአግባቡ እንዲወጡ ይጠበቃል ብለዋል። የውይይት መድረኩ የደቡብ ክልል ጤና ቢሮ ከዩኤስኤድ ጋር በመተባበር ያዘጋጀው ሲሆን በክልሉ የሚገኙ የተለያዩ የሚዲያ ኃላፊዎችና ባለሙያዎችም ተሳትፈዋል።